ሰላም ይህ አቢሲና ኤዱኬሽን ነው። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ዛሬ ኢኮኖሚክስ ቻፕተር 1 ቤዚክ ኢኮኖሚክስ ኢኩዌሽን ፓርት 2 የምናይ ይሆናል። እስከ መጨረሻው ድረስ ተከታተሉን። ቤዚክ ኢኮኖሚክስ ኢኩዌሽንስ ኢኮኖሚክ ፕሮብለም ፌስ ባይ ዘ ኢኮኖሚክ ሲስተም ዱ ቱ ስካርሲቲ ኦፍ ሪሶርስ ኦልሶ ናውን አስ ቤዚክ ኢኮኖሚክ ፕሮብለምስ። እንግዲህ በኢኮኖሚው ውስጥ የሚያጋጥሙን የስካርስ ሪሶርስ በስካርስ ሪሶርስ ምክንያት የሚያጋጥሙን ፕሮብለሞች ወይም ችግሮች ምን እንላቸዋለን ነው የሚለን ቤዚክ ኢኮኖሚክ ፕሮብለምስ እንላቸዋለን። ዘስ ፕሮብለምስ አር ኮመንሊ ናውን አስ ኢኮኖሚክ ሲስተም። እነዚህ ፕሮብለሞች ኮመንሊ ምን በመባል ይጠራሉ ነው የሚለን ኢኮኖሚክ ሲስተም በመባል ይጠራሉ። ዘይ አር ኦልሶ ናውን አስ ሴንትራል ፕሮብለም ኦፍ ኢኮኖሚክ። በሌላ አጠራራቸውም ሴንትራል ፕሮብለም ኦፍ ኢኮኖሚክስ ተብለው ይጠራሉ ነው የሚለን። ዜርፎር ኤኒ ሁማን ሶሳይቲ ሹድ ቢ አንሰር ፍሮም ዘስ ስሪ ቤዚክ ኩዌሽንስ። ማንኛውም የሰው ልጅ ምንድነው እነዚህን ሶስት ኩዌሽኖች መመለስ አለበት ነው የሚለን። እነዚህ ሶስት ጥያቄዎች መመለስ አለበት ነው የሚለን። ፈርስት ማን ነው? ዋት ቱ ፕሮዲውስ ምን ላምርት ብሎ የሚጠይቀው ነው። ዘ ፕሮብለም ኢዝ ኦልሶ ናውን አስ ፕሮብለም ኦፍ አሎኬሽን። እንግዲህ ይሄ ፕሮብለም በመባል ይጠራል። ፕሮብለም ኦፍ አሎኬሽን በመባል ኦፍ ሪሶርስ በመባል ይጠራል። ሀው ቱ አሎኬት የማመርተው ሪሶርስ እንዴት አድርጌ ላግኘው። ዋት ቱ ፕሮዲውስ ምን ባመርት ይሻላል ብሎ የሚጠይቀው ነው። ኢት ኢምፕላይዝ ዛት ኤቭሪ ኢኮኖሚክስ መስት ዲሳይድ ዊች ጉድ ኤንድ ዋት ኳንቲቲ አር ቱ ፕሮዲውስ። እንግዲህ የትኛውን እቃ በምን ያህል ኳንቲቲ መጠን ላምርት ብሎ የሚጠይቅ ነው ይሄ ዋት ቱ ፕሮዲውስ የምንለው። ዘ ኢኮኖሚክ ሜክ ኤ ቾይስ ሰች ኮምፐንሴሽን ኦፍ ጉድ ቨርሰስ ካፒታል ጉድ። እንግዲህ ኮንሳምፕሽን ጉድ ቨርሰስ ካፒታል ጉድ። የማመርተው ኮንሳምፕሽን ጉድ ይሁን ወይስ ካፒታል ጉድ፣ ሲቪል ጉድ ይሁን ወይስ ሚሊታሪ ጉድ፣ ነሰሰሪ ጉድስ ሲሆን ሌግዠሪ ጉድስ። እንግዲህ ይሄ ምንድነው የሚለን ለፍጆታ ለምግብ ፍጆታ የሚውሉ ላምርታቸው ወይስ ለካፒታል ለኢንተርሚዲያት ጉድ ለሌላ ፕሮዳክሽን ፕሮሰስ እነዚህ ማሽኖችን ምናምን ላምርት ወይስ እነዚህ የሚበሉ ብስኩት ምናምን እነዛን ላምርት። ሲቪል ጉድስ ማለት ለኖርማል ማህበረሰቡ የሚሆኑ ትምህርቶችን ላምርት፣ ለወታደር ለሚሊታሪ የሚሆነውን ላምርት። ነሰሰሪ ጉድስ ማለት እነዚህ አሻቦ ዘይት ምናምን የማይቀሩ ነገሮች እነዚህ ላምርት ወይስ ለግዠሪ ጉድ እነዚህ ወርቅ ምናምን ጌጣጌጦችን። ይሄ እያለ የሚጠይቅ ምንድን ነው ዋት ቱ ፕሮዲውስ ነው ማለት ነው። ኢኮኖሚክ ሪሶርስ አር ሊሚትድ ዊ መስት ቱ ፕሮዲውስ ዘ ፕሮዳክሽን ኦፍ ታይፕ ኦፍ ጉድ ኢፍ ዊ ወንት ሞር ኤኒ ታይፕ ጀነራሊ ዘ ፋይናል ቾይስ ኦፍ ኤኒ ኢኮኖሚክ ኮምቢኔሽን ኦፍ ቫሪየስ ታይፕ ኦፍ ጉድ በት ኤክስትራ ናምበር ኦፍ ኮምቢኔሽን ኦፍ ዲፔንድ ኦን ዘ ስፔሲፊክ ሰርከምስታንስ ኤንድ ኦብጀክቲቭ ኦፍ ዘ ኢኮኖሚክስ። እንግዲህ ባለው ሰርከምስታንስ እና ኦብጀክቲቭ ኦፍ ኢኮኖሚክስ ተነስተን እነዚህ ምርቶች እናመርታለን ማለት ነው። ይሄ ዋት ቱ ፕሮዲውስ ብሎ የሚጠይቀው ነው። ቀጣይ ሃው ቱ ፕሮዲውስ የሚለው ደግሞ እንዴት አድርጌ ላምርት የሚለው ነው። ኢትስ ዘ ፕሮብለም ኦፍ ናውን አስ ዘ ፕሮብለም ኦፍ ቾይዚንግ ቴክኒክ። በምን ቴክኒክ ባመርተው ይሻላል፣ ላመርተው ያሰብኩትን ፕሮዳክት በምን ቴክኒክ ባመርት ይሻላል። ዋንስ አን ኢኮኖሚክ has reached a decision regard type of good to produce the determine their relative quality. The economic must be decide how to produce them and choice between alternative method of technique production. እንግዲህ እነዛን ያመረታቸውን ሊያመርት ያሰባቸውን ፕሮዳክሽን እንዴት አድርጎ በምን ያህል ኳሊቲውን እንዴት አድርጌ ላምርተው፣ በምን ቴክኒክ በየትኛው ቴክኒክ ባመርተው የበለጠ አዋጭ ሆናለሁ ብሎ how to produce ብሎ የሚጠይቀው ጥያቄ ነው ማለት ነው። ፎር ኤግዛምፕል ኮተን ክሎዝ ካን ቢ ፕሮዲውስድ ዊዝን ሃንድ ቱልስ ኦር ፓወር ብሉምስ ኦር አውቶማቲክ ብሉምስ። ምንድነው እንግዲህ የኮተን የጥጥ ልብሶችን በእጅ ማምረት ይቻላል፣ በፓወር ሉምስ ወይም አውቶማቲክ ሉምስ ማምረት ይቻላል። ስለዚህ በየትኛው መንገድ ላምርተው፣ በአንድ ሉምስ ላምርት፣ በፓወር ሉምስ ወይስ በአውቶማቲክ ሉምስ ብሎ ይሄ ሃው ቱ ፕሮዲውስ በምን ቴክኒክ ላምርት ብሎ የሚመርጠው ይሄ ሃው ቱ ፕሮዲውስ ብሎ የሚጠይቀው ጥያቄ ነው ማለት ነው። ሲሚላርሊ ዌት ካን ቢ ግሮ ዊዝን ፕራይመሪ ቱልስ ኤንድ ማኑዋል ላቦርስ ላቦርስ ኦር ዊዝን ሞደርን ማሽን ኤንድ ሊትል ላቦርስ። ምንድነው እንግዲህ ይሄ ዌትን ደግሞ ስንዴን እንዴት አድርጌ ላብቅል፣ ስንዴን ከሆነ ማምረት የፈለገ ስንዴን እንዴት አድርጌ ላምርተው። ዊዝን ፕራይመሪ ቱልስ ፕሪሜቲቭ ማለት እነዚህ ኋላ ቀሮች በነዛ ቱሎች እና በጣም ብዙ ሰዎችን ተጠቅሜ በኋላ ቀር ቱሎች ላምርት ወይስ ሞደርን ማሽኖችን ተጠቅሜ በሊትር ላቦር ላምርት ብሎ የሚጠይቅ ከሆነ ሃው ቱ ፕሮዲውስ እንለዋለን ማለት ነው። ሃው ቱ ፕሮዲውስ እንለዋለን። ቦርደርሊ ስፒኪንግ
ዘ ቫሪየስ ቴክኒክ ኦፍ ፕሮዳክሽን ካን ቢ ክላሲፋይድ ኢንቱ ቱ ካታጎሪስ ላቦር ኢንተንሲቭ ቴክኒክ ኤንድ ካፒታል ኢንተንሲቭ ቴክኒክ። ምንድን ነው እንግዲህ ፕሮዳክሽን በሁለት ይከፈላል ነው የሚለን ላቦር ኢንተንሲቭ ኤንድ ፕሮዳክቲቭ ኢንተንሲቭ ቴክኒክ ተብሎ በየትኛው ቴክኒክ ላምርት ብሎ የጠየቀውን ጥያቄ ሁለት ቴክኒክ አለ። አንደኛው ላቦር ኢንተንሲቭ፣ ሁለተኛው ፕሮዳክቲቭ ካፒታል ኢንተንሲቭ። ላቦር ኢንተንሲቭ ቴክኒክ ኢዝ ኢንቮልቪንግ ዩዚንግ ሞር ላቦር ሪላቲቭ ቱ ካፒታል ኤንድ ፐር ዩኒት ኦፍ አውትፑት። እንግዲህ በእያንዳንዱ ፐር ዩኒት ኦፍ አውትፑት ሞር ላቦሮችን ብዙ ሰራተኞችን ተጠቅሞ በትንሽ ካፒታል ብዙ ሰራተኞችን ተጠቅሞ የሚሰራ ከሆነ ላቦር ኢንተንሲቭ ቴክኒክ እንለዋለን። ካፒታል ኢንተንሲቭ ኢዝ ቴክኒክ ኢንቮልቪንግ ቱ ዩዚንግ ሞር ካፒታልስ ሪላቲቭ ቱ ላቦር ኤንድ ፐር ዩኒት ኦፍ አውትፑት። በእያንዳንዱ ፐር ዩኒት ኦፍ አውትፑት ሞር ካፒታል ተጠቅሞ ትንሽ ላቦር ትንሽ የሰው ኃይል የሚጠቀም ከሆነ ደግሞ ካፒታል ኢንተንሲቭ ቴክኒክ እንለዋለን ማለት ነው። ዘ ቾይስ ቢትዊን ዘ ዲፈረንት ቴክኒክ ዲፔንዲንግ ኦን ዘ አቬሌብል ሳፕላይ ኤንድ ዲፈረንት ፋክተር ፕሮዳክሽን ዛት ሪሌቲቭ ፕራይስ። እንግዲህ ባለው ሪሌቲቭ ፕራይስ እና ባለው ዲፔንዲንግ አቬሌብል ሳፕላይ ኦፍ ፕሮዳክሽን ነው ቾይስ የምናደርገው ቴክኒክ ሜትድ ኦፍ ቴክኒካችንን ማለት ነው። ሜኪንግ ጉድ ቾይስ essential making best possible using of limited resource and producing maximum amount of good and service። ምንድነው making good choice essential make best possible use of limited resource and productive ማክሲመም አማውንት ኦፍ ሪሶርስ። እንግዲህ ማክሲመም አማውንት ኦፍ ሪሶርስ ፕሮዳክት ለማድረግ ይጠቅመናል ማለት ነው። ማክሲመም አማውንት ኦፍ ፕሮዳክት ሪሶርሶችን ለማምረት ይጠቅመናል። ፎር ሁም ቱ ፕሮዲውስ ለማን ነው ይሄን ምርት የማመርተው የሚለውን ደግሞ ቀጣይ ጥያቄያችን ነው። ዚስ ፕሮብለም ኢዝ ኦልሶ ናውን አዝ ዘ ፕሮብለም ኦፍ ዲስትሪቢዩሽን ኦፍ ኔሽናል ፕሮዳክት። እንዴት አድርጌ ዲስትሪቢዩት አደርጋለሁ? ፎር ሁም ለማን ነው ይሄን ምርት የማመርተው ብለን የምንጠይቀው ጥያቄ ነው። ኢት ኢዝ relate to how to material product to distribute among the member of society. The economy must to be decide an example whether the product is benefit of new rich people or the larger number of people። እንግዲህ ለፑር ለጥቂት ሀብታም ሰዎች ነው ይሄን ምርት የማመርተው ወይስ ለሰፊው ለድሃው ማህበረሰብ ነው ይሄንን ምርት ማምረት ያለብኝ ብሎ የሚጠይቀው ጥያቄ ነው ሁም ቱ ፕሮዲውስ የሚለው። አን ኢኮኖሚ ዛት ወንት ቱ ቢ ሳቲስፋይ ዘ ማክሲመም ናምበር ኦፍ ፐርሰን ውድ ቢ ፈርስት ትራይ ቱ ፕሮዲውስ ነሰሰሪ ኦፍ ሆል ፖፕሌሽን ኤንድ ዘይ ፕሮሰስ ቱ ፕሮዳክት ኦፍ ለግዠሪ ጉድስ። ምንድነው እንግዲህ አን ኢኮኖሚ ዛት ወንት ቱ ቤኔፊት ማክሲመም ናምበር ኦፍ ፐርሰንስ ወንት ቱ ፈርስት ትራይ ቱ ፕሮዲውስ ነሰሰሪ ጉድስ። እንግዲህ ማክሲመም ቤኔፊት ለማግኘት ፈርስት ምንድነው እነዚህ ነሰሰሪ ጉድስ የሚባሉትን ለሁሉም ፖፕሌሽን የሚሆኑትን ነሰሰሪ ጉድስ የሚሉትን እነዚህን ፕሮዳክቶች ማምረት አለበት። ዜን ቱ ፕሮዲውስ ቱ ፕሮዳክት ኦፍ ለግዠሪ ጉድስ ወይስ እነዚህን ለግዠሪ ጉዶችን አምርቼ ለሪቸስት ፒፕሎች ብቻ ላምርቶኝ ብሎ የሚጠይቀው ነው። ፎር ሁም ለማን ላምርት ብሎ ማለት ነው። ኦል ዘስ ኤንድ አዘር ፋንዳሜንታል ኢኮኖሚክ ፕሮብለም ኢዝ ሴንተር አራውንድ ሂውማን ኒድ ኤንድ ወንት። እንግዲህ ምንድነው እነዚህ ሁሉም ኦል ዘስ ኤንድ አዘር ፋንዳሜንታል ኢኮኖሚክ ፕሮብለሞች ምንድነው ሴንተር የሚያደርጉት የሰው ልጅን ፍላጎት ነው። የሰው ልጅን ፍላጎት ነው ሴንተር አድርገው የሚነሱት ማለት ነው። መኒ ሂውማን ኢፈርት ኢን ዘ ሶሳይቲ አር ዳይሬክትሊ ተዋርድ ቱ ዘ ፕሮዳክሽን ኦፍ ጉድ ኤንድ ሰርቪስስ ሳቲስፋይ ሂውማን ወንት ኤንድ ኒድ። ምንድነው እንግዲህ መኒ ኢፈርት ኦፍ ሶሳይቲ አር ዳይሬክትሊ ተዋርድ ኦፍ ዘ ፕሮዳክሽን ኦፍ ጉድ ኤንድ ሰርቪስ ሳቲስፋይ ሂውማን ኒድ ኤንድ ወንት። የሰው ልጆችን ፍላጎትና አይቶ ምንድነው ሳቲስፋይ ለማድረግ የሚሰራ ስራ ነው ይሄ ስራ። ዘስ ሂውማን ኢፈርት ኢዝ ዘ ሪዛልት ኦፍ ኢኮኖሚክ አክቲቪቲ ኦከር ዊዝን ፍሬምወርክ ኦፍ አን ኢኮኖሚክ ሲስተም። እንግዲህ እነዚህ ይሄ ኢፈርት ሊመጣ የሚችለው በኢኮኖሚክ ፍሬምወርክ ኦፍ ዘ ኢኮኖሚክ ሲስተም ነው ማለት ነው። በኢኮኖሚክ ባለው ፍሬምወርክ ኢኮኖሚክ ሲስተም ተጠቅመን ነው ማለት ነው። እንግዲህ ቀጣይ እዚህ ዘንዳ ኢኮኖሚክ ሲስተምን ያሳየናል። ዘ ዌይ ኦፍ ሶሳይቲ ትራይ ቱ አንሰር ዘ አበቭ ፋንዳሜንታል ኩዌሽን ሳመራይዝድ ባይ ዘ ኮንሰፕት ናውን አዝ ኢኮኖሚክ ሲስተም። እንግዲህ ላይ ስንጠይቃቸው የነበሩትን ጥያቄዎች ሊመልስልን የሚችሉት ፋንዳሜንታል ኩዌሽኖችን ሊመልስልን የሚችል አንሰር ሊያደርግልን የሚችል ምንድነው ኢኮኖሚክ ሲስተም ነው ማለት ነው። ኢኮኖሚክ ሲስተም ኢዝ ኤ ሴት ኦፍ ኦርጋናይዜሽን ኢንስቲትዩሽን አሬንጅ ስታብሊሽ ቱ አንሰር ቤዚክ ኢኮኖሚክ ኩዌሽንስ። እንግዲህ ቤዚክ ኢኮኖሚክ ኩዌሽኖችን ለመመለስ አሬንጅ የተደረገ የተስተካክሎ የተቀመጠልን አሬንጅመንት ስታብሊሽድ የተደረገ ምንድነው ይሄ ኢኮኖሚክ ሲስተም ነው ማለት ነው።
we can identify the type of economic system in this are capital command and mixed ብለን እንከፍላቸዋለን እነዚህ ኢኮኖሚክ ሲስተም የምንላቸውን ማለት ነው። ፈርስት ምን እናያለን? ካፒታሊስት ኢኮኖሚክ ሲስተም የሚለውን እናያለን። ካፒታሊስት ኢዝ ዘ ኦልደስት ፎርም ኦፍ ኢኮኖሚክ ሲስተም ኢን ዘ ወርልድ። እንግዲህ ይሄ ካፒታሊስት ኢኮኖሚክ ሲስተም የምንለው ኦልደስት ኢኮኖሚክ ሲስተም ነው። በአለማችን ላይ ኦልደስት ኢኮኖሚክ ሲስተም ተብሎ የሚጠራው ካፒታል ኢኮኖሚክ ሲስተም ነው። ኢት ቢካም ዋይድ ስፕሪድ ኢን ዘ ሚድል ኦፍ 19 ሴንቸሪ። እንግዲህ ይሄ በ19ኛው ምዕተ ዓመት የተስፋፋ የታይፕ ኦፍ ኢኮኖሚክ ሲስተም ነው ማለት ነው። ኢን ዚስ ኢኮኖሚክ ሲስተም all means of production privately owned and the production takes place at the intensive of individual private enterprise who work mainly to private profit። እንግዲህ ይሄ ምንድነው? ብዙ ጊዜ ኢንዲቪጁዋል ፕራይቬት ኢንተርፕራይዝን ተከትለው በፕራይቬት ፕሮፊት የተቋቋመ ነው። ካፒታሊስት ኢኮኖሚክስ ሞር ፕራይቬታይዜሽን የሆነ ኢኮኖሚክስ ሲስተም ነው። ገቨርንመንት ኢንተርቬንሽን ኢን ኢኮኖሚክስ ኢዝ ሚኒማል። የገቨርንመንት ኢንተርቬንሽን በዚህ በካፒታሊስት ኢኮኖሚክስ ጊዜ ሚኒመም የሆነ ነው ማለት ነው። ዚስ ሲስተም ኢዝ ኦልሶ ኮልድ ፍሪ ማርኬት ኢኮኖሚክ ኦር ማርኬት ኦር ሌዝ ፌር ኢኮኖሚክ ሲስተም በመባል ይጠራል። ምንድነው? ፍሪ ማርኬት ኢኮኖሚክስ፣ ማርኬት ኢኮኖሚክስ ወይም ሌዝ ፌር ኢኮኖሚክ ሲስተም በመባል በሌላ ስሙ ይጠራል ማለት ነው። የካፒታሊስት ኢኮኖሚክስ ሲስተም የምንለው ፈርስት እንግዲህ ምን እናያለን? ከካፒታሊስት ኢኮኖሚክስ ሲስተም ፊውቸሮች ተቀምጠውልናል። ፊውቸርስ ኦፍ ካፒታሊስት ኢኮኖሚክስ ዘ ራይት ቱ ፕራይቬት ፕሮፐርቲ። እንግዲህ ፈርስት ምንድነው? ዘ ራይት ኦፍ ፕራይቬት ፕሮፐርቲ። ዘ ፕራይቬት ፕሮፐርቲ ኢዝ ፋንዳሜንታል ፊውቸር ኦፍ ዘ ካፒታሊስት ኢኮኖሚክ ሲስተም ኤ ፓርት ኦፍ ዘ ፕሪንሲፕል ኢኮኖሚክ ኤንድ ፕሮዳክቲቭ ፋክተር ሰች አስ ላንድ፣ ፋክተሪ፣ ማሽነሪ፣ ሜንስ ኤንድ አንደር ዘ ፕራይቬት ኦነርሺፕ። እንግዲህ ምንድነው? እነዚህ ፋክተሪ፣ ማሽነሪ ምናምን የምንላቸው አንደር ፕራይቬት ኦነርሺፕ ናቸው። በፕራይቬት ባለቤትነት የተሰጡ ናቸው ማለት ነው። እነዚህ ዘ ራይት ኦፍ ፕሮፐርቲ ኢን ደ ፕራይቬት የምንላቸው ማለት ነው። ሁለተኛው ፊቸሩ ፍሪደም ኦፍ ቾይስ ባይ ዘ ኮንሱመር ነው። እንግዲህ ኮንሱመሮች ፍሪደም ኦፍ ቾይስ ተሰጥቷቸዋል። ኮንሱመርስ ካን ባይ ጉድ ኤንድ ሰርቪስስ ስዊት ኤንድ ቴስት ኦፍ ፕሪፈረንስ። በመረጡት ቴስት አድርገው ፕሪፈረንሳቸው በተመቻቸው እንዲገዙ ተሰጥቷቸዋል። ይሄ ካፒታሊስት ኢኮኖሚክ ፊውቸር ነው። ፕሮዲሲንግ ፕሮዳክት ኦፍ ጉድ ኤንድ አኮርዲንግ ቱ ዊሽ ኤንድ ኦፍ ዘ ኮንሱመር። እንግዲህ እነዚህ አምራቾች ደግሞ ምንድነው? ፕሮዲውስድ እንዲያደርጉ በኮንሱመሮች ፍላጎት ፕሮዲውስ እንዲያደርጉ መብት ተሰጧቸዋል። ዘይ ኦልሶ ናውን አዝ ዘ ፕሪንሲፕል ኦፍ ኮንሱመር ሶቨርጂኒቲ። ምንድነው? ይሄ ደግሞ በመባል ይጠራል? ዘ ፕሪንሲፕል ኦፍ ኮንሱመር ሶቨርጂኒቲ። ኮንሱመርስ አር ሶቨርጂን ብሎ ይሄ ካፒታሊስት ኢኮኖሚክ ፊውቸሩ ነው ማለት ነው። ቀጣይ ፕሮፊት ኦፍ ሞቲቭ። ፕሮፊት ኦፍ ሞቲቭ ኢንተርፕረነርስ ኢን ዜር ፕሮዳክቲቭ አክቲቪቲ ጋይድ ባይ ዘ ሞቲቭ ኦፍ ፕሮፊት ሜኪንግ። እንግዲህ ጋይድ የሚደረጉት እነዚህ ኢንተርፕረነሮች በፕሮፊት ሞቲቭ ነው። ፕሮፊት ነው ራሱ ሞቲቬትድ አድርጎ ጋይድ የሚያደርጋቸው ማለት ነው። በካፒታሊስት ኢኮኖሚክ ጊዜ ማለት ነው። ኮምፒቴሽን ኢት ኢዝ ኤ ካፒታሊስት ኢኮኖሚክ ኮምፒቴሽን ኤግዚስት አሞንግ ዘ ሴለር ኤንድ ፕሮዲውሰር ኦፍ ሲሚላር ጉድስ ኤንድ አትራክት ዘ ኮንሱመርስ። ምንድነው? ኮንሱመራቸውን አትራክት በማድረግ እነዚህ በኮንሱመሮች እንትን ፕሮዲውሰሮች፣ ሴለሮች፣ ሻጮች ምን ያደርጋሉ? ኮምፒቴሽን ያደርጋሉ። አሞንግ ዘ ባየርስ ዘ ኮምፒቴሽን ኦፍ ኦብቴን ኦፍ ጉድስ ኤንድ አሞንግ ወርከርስ ኮምፒቴሽን ኢዝ ቱ ጌት ዘ ጆብ አሞንግ ኤምፕሎየርስ ኢዝ ጌት ወርከር ኤንድ ኢንቨስትመንት ፈንድ። እንግዲህ ምንድነው? ባየርስ ኮምፒቴሽን ቱ ኦብቴን ጉድስ፣ ጉዶችን ለማግኘት ኦብቴን ለማድረግ ኮምፒቴሽን ይኖራል። አሞንግ ወርከርስ በሰሪዎች ላይ ደግሞ ኮምፒቴሽን ጌት ኦፍ ጆብ፣ ስራ ለማግኘት ኮምፒቴሽን ይኖራል። አሞንግ ኢምፕሎየርስ በተቀጣሪዎች ላይ ደግሞ ጌት ወርከርስ ኤንድ ኢንቨስትመንት ፈንድስ፣ ኢንቨስትመንት ፈንዶችን እና ወርከሮችን ለማግኘት ምንድነው? ኮምፒቴሽን ይኖራል ማለት ነው። ፕራይስ መካኒዝም ኦል ቤዚክ ኢኮኖሚክ ፕሮብለም አር ሶልቭድ ስሩ ዘ ፕራይስ መካኒዝም። እንግዲህ ሁሉም የኢኮኖሚክ ፕሮብለሞች ወይም ችግሮች ሊፈቱ የሚችሉት በፕራይስ መካኒዝም ነው ማለት ነው። በፕራይስ መካኒዝም ነው። ማይነር ሮል ኦፍ ገቨርንመንት። ገቨርንመንት ምንድነው? ማይነር ሮል ነው ያለው በዚህ በካፒታሊስት ኢኮኖሚክስ ጊዜ ማለት ነው። ዘ ገቨርንመንት ዳዝ ኖት ኢንተርፌር ኢን ዴይ ቱ ዴይ ኢኮኖሚክ አክቲቪቲ ኤንድ ኮንፌን ኢትሰልፍ ፍሮም ዲፌንስ ኤንድ
ሜንቴናንስ ኦፍ ሎ ኤንድ ኦርደር። ምንድነው ገቨርንመንት በዴይ ቱ ዴይ ኢኮኖሚክ አክቲቪቲያቸው ኢንተርፌር አያደርግም ማለት ነው። ኢንተርፌር አያደርግም። ሰልፍ ኢንተረስት ካን ኢች ኢንዲቪዥዋል ኢዝ ጋይድድ ባይ ሰልፍ ኢንተረስት ኤንድ ሙቪንግ ባይ ዲዛይር ኦፍ ኢኮኖሚክ ጌን። ምንድነው ሰልፍ ኢንተረስት ነው። ወደ ኢኮኖሚ የሚገቡም የሚወጡም ኢንዲቪዥዋሎች በራሳቸው ፍላጎት ነው። ሰልፍ ጋይዳንስ ናቸው። በራሳቸው ነው የሚመሩት ማለት ነው። ኢኩዊቲስ ኦፍ ኢንካም ኢኩዊቲ ኦፍ ኢንካም የሚለው ደግሞ ዜር ዋይደር ኢኮኖሚክ ጋፕ ቢትዊን ሪቸስት ኤንድ ፑር ኢኒኳሊቲ ይኖራል። እንግዲህ ኢኒኳሊቲ ኦፍ ኢንካም በሚኖርበት ጊዜ በፑሮች እና በሪቾች መካከል ጋፑ የሰፋ ነው የሚሆን በፍሪ ማርኬት ኢኮኖሚክ ጊዜ ማለት ነው። ኤግዚስታንስ ኦፍ ኔጌቲቭ ኤክስትራሊቲስ ምንድነው? ኔጌቲቭ ኤክስትራሊቲ ማለት ሃርም ኮስት ኦር ኢኖሰንስ ኦፍ ስትራፍ ባይ ሰርድ ፓርቲ ቢኮዝ ዘ አክሽን ባይ አናዘር ኢት ካፒታሊስት ኢኮኖሚክስ ዲሲሽን ኦፍ ፊርም ሜይ ቢ ዘ ሪዛልት ኦፍ ኔጌቲቭ ኦልተርኔቲቭ ኤንድ አጌንስት ኦፍ አናዘር ፊርም ኤንድ ሶሻል ጀነራል። እንግዲህ የአንደኛው ፊርም የሚያደርገው ዲሲሽን ለሌላኛው ፊርም ኔጌቲቭ ኤክስትራክቲቭ ሊኖረው ይችላል ነው የሚለው። ኔጌቲቭ ኤክስትራክቲቭ ሊኖረው ይችላል። አድቫንቴጅ ኦፍ ካፒታል ኢኮኖሚክስ እንግዲህ የካፒታል ኢኮኖሚክስ ፊቸሩን አየን። አሁን ደግሞ አድቫንቴጁን እናያለን። ፍሌክሲቢሊቲ ኦር አዳፕቴቢሊቲ ምንድነው? ፍሌክሲቢሊቲ ወይም አዳፕቴቢሊቲ የሚለው ኢትስ ሳፊሽንትሊ አዳፕት ኢትሰልፍ ቼንጂንግ ኦፍ ኤንቫይሮንመንቱ ቼንጅ በሚያደርግበት ጊዜ ራሱ ኢትሰልፍ አዳፕት ያደርጋል ማለት ነው። ዲሰንትራላይዜሽን ኦፍ ኢኮኖሚክ ፓወር ዲሰንትራላይዝድ ነው። ሜክ ኤ ሜካኒዝም ኦፍ ዲሰንትራላይዜሽን ፎር አጌንስት ሴንትራላይዜሽን ኦፍ ኢኮኖሚክ ፕሮብለም። አጌንስት ሴንትራላይዜሽን ኦፍ ፕሮብለም ኢኮኖሚክ ነው። ኢኮኖሚክ ፓወር ሴንትራላይዜሽን አይደለም። በዚህ ወቅት ዲሰንትራላይዜሽን የሆነ ኢኮኖሚ ነው ያለ ማለት ነው። ኢንክሪዚንግ ፐር ካፒታል ኢንካም ኤንድ ስታንዳርድ ሊቪንግ ኢንክሪዝ ፐር ካፒታል ኢንካማቸው እና ስታንዳርድ ሊቪንግ ኦፍ ዘ ፒፕል ኢንክሪዝ ያደርጋል ማለት ነው። ራፒድ የሆነ ኢኮኖሚክ ግሮዝ ሌቭል ኦፍ ፕሮዳክሽን ኤንድ ኢንካም ሊድስ ቱ ሃየር ካፒታል ኢንካም ኤንድ ስታንዳርድ ሊቪንግ እንዲኖር በማህበረሰብ ውስጥ ያደርጋል ማለት ነው። ኒው ታይፕ ኦፍ ኮንሱመር ጉድስ ምንድነው? አሪፍ የሆነ ኒው ታይፕ ኦፍ ኮንሱመር ጉድስ እንዲኖር ያደርጋል ማለት ነው። ቫሪየስ ኦፍ ኒው ኮንሱመር ጉድስ አር ዲቨሎፕድ ኤንድ ፕሮዲውስድ አት ላርጅ ስኬል ምንድነው? ኒው ታይፕ ኦፍ ኮንሱመር ጉድስ ቫሪየስ የተለያዩ እንዲመጡ ያደርጋል ማለት ነው። ግሮዝ ኦፍ ኢንተርፕረነርሺፕ ስራ ፈጣሪነት ግሮዝ እንዲያደርግ ያደርጋል። ፕሮፊት ሞቲቬት ክሬት ሳፖርት ኦፍ ኒው ኢንተርፕረነርስ ስኪል ኤንድ አፕሮች ስኪላቸውንና አፕሮቻቸውን እንዲከተሉ አዲስ ኢንተርፕረነሮች ግሮ እንዲያደርጉ ይረዳቸዋል ማለት ነው። ግሮ እንዲያደርጉ ይረዳቸዋል። ኦፕቲመም ዩቲላይዜሽን ኦፍ ፕሮዳክቲቭ ሪሶርስስ እንግዲህ እነዚህ ፕሮዳክቲቭ ሪሶርሶችን ኦፕቲመም ዩቲላይዝ እንዲያደርጉ ይረዳል። ፉል ዩቲላይዜሽን ኦፍ ፕሮዳክቲቭ ሪሶርስስ ኢትስ ፖሲብል ዱ ቱ ኢኖቬሽን ኤንድ ቴክኖሎጂ ኦፍ ፕሮግረስ በአዲስ ኢኖቬሽን እና ቴክኖሎጂ ፕሮግረስ ስለሚኖር ፉል ዩቲላይዜሽን ኦፍ ፕሮዳክቲቭ ሪሶርስ እንዲኖር ያደርጋል ማለት ነው። ኢትስ ሃየር ካፒታል ፎርሜሽን ሃየር የሆነ ካፒታል ፎርሜሽን እንዲኖር ያደርጋል። ዘ ራይት ኦፍ ፕራይቬት ፕሮፐርቲ ሄልፕ ቱ ካፒታል ፎርሜሽን ዘ ራይት ኦፍ ፕራይቬት ፕሮፐርቲ ስላለ ምንድነው ሃየር የሆነ ካፒታል ፎርሜሽን እንዲኖር ይረዳል ማለት ነው። ቀጣይ ምን እናያለን? ዲስአድቫንቴጅ ኦፍ ካፒታሊስት ኢኮኖሚስት እናያለን ማለት ነው። ካፒታሊስት ኢኮኖሚ ኢኒኳሊቲ ኦፍ ኢንካም ኢኒኳሊቲ ነው። ይሄ ደግሞ ምንድነው? ዲስአድቫንቴጅ ነው ማለት ነው። ኢኒኳሊቲ ኦፍ ኢንካም ካለ ካፒታሊዝም ፕሮሞት ኢኮኖሚክ ኢኒኳሊቲ ዛት ክሬት ሶሻል ኢምባላንስመንት በሶሻሉ በማህበረሰቡ ኢኒኳሊቲ ኦፍ ኢንካም ካለ ምንድነው? ኢምባላንስመንት ይፈጠራል ማለት ነው። ኢምባላንስመንት ይፈጠራል። አን ባላንስድ ኢኮኖሚክ አክቲቪቲ as there is no check in the economic system the economy can develop unbalanced way of different geographical region and different ሴክሽን ኦፍ ሶሳይቲ በተለያዩ ዲፈረንት ሴክሽን ኦፍ ሶሳይቲ በተለያዩ ዲፈረንት ሴክሽን ኦፍ ማህበረሰብ ወይም ጂኦግራፊካል ሪጅን ምንድነው? ኢምባላንስመንት ኦፍ ኢኮኖሚ እንዲፈጠር ያደርጋል። ምክንያቱም ገቨርንመንት ቼክ ስለማያደርገው ማለት ነው። ኤክስፕሎቴሽን ኦፍ ላወር
ኢን ዘ ካፒታሊስት ኢኮኖሚ ኤክስፕሎቴሽን ኦፍ ላቦር ፎር ኤግዛምፕል ኦፍ ፔይንግ ሎ ዌጅ ኢዝ ኮመን። እንግዲህ ካፒታሊስት ኢኮኖሚክስ በሚሆንበት ጊዜ የሰው ልጅ ፓወር ወይም ላቦር ኤክስፕሎት እንዲደረግ ያደርጋል። በዛ ወቅት ምንድነው ይሄ ሎው በትንሽ ገንዘብ ሰዎች እንዲሰሩ ማድረግ ባለሀብቶች ይሄን በሚፈጠርበት ጊዜ ኤክስፕሎቴሽን ላቦር እንዲፈጠር ያደርጋል ማለት ነው። ኔጌቲቭ ኤክስትራሊቲቭስ ምንድነው? ኔጌቲቭ ኤክስትራሊቲቭስ የሚያሳየው ፕሮብለም ኦፍ ካፒታሊስት ኢኮኖሚክ ዌር ፕሮፊት ማክሲማይዜሽን ኢን ዘ ሚንስ ኦፍ ኦብጀክቲቭ ኦፍ ዘ ፊርም ኢት ኢኮኖሚክ ሜክስ ኤሴንስ ኦፍ ፊርምስ ፎርስ አዘር ፔይ ቱ ኢምፓክት ኦፍ ኔጌቲቭ ኦልተርኔቲቭ ሰች ፖሊዩሽን። እንግዲህ ምንድነው እነዚህ ፊርሞች ፕሮፊት ማክሲማይዜሽን ነው ዋና አላማቸው። በዛ ወቅት ግን እነዚህ አካባቢ አየሩን ይበክላሉ። ፖሊዩሽን ከተማ ላይ ጽዳጃቸውን የኢንዱስትሪውን ቆሻሻ ወደ ከተማው የኢንዱስትሪውን ቆሻሻ ወደ አየር ሲወጣ በዛ ወቅት ምንድነው ፖሊዩሽን ይከሰታል እና ኔጌቲቭ ኤክስትራሊቲቭስ አለው ማለት ነው። ኔጌቲቭ ኤክስትራሊቲቭስ አለው። ቀጣይ ታይፕ ኦፍ ኢኮኖሚ የምናየው ምንድነው? ኮማንድ ኢኮኖሚክስ ኢዝ ኦልሶ ናውን አዝ ሶሻሊስት ኢኮኖሚክስ። እንግዲህ ኮማንድ ኢኮኖሚክስ የምንለው በሌላ ስም አጠራሩ ሶሻሊስት ኢኮኖሚክስ ይባላል ነው የሚለን። አንደር ዚስ ኢኮኖሚክ ሲስተም ዘ ኢኮኖሚክ ሲቹዌሽን ዛት አር ኢንጌጅድ ኢን ዘ ፕሮዳክሽን ኤንድ ዲስትሪቢዩሽን ኦውንድ ኤንድ ኮንትሮልድ ባይ ዘ ስቴት። እንግዲህ ፕሮዳክሽን ዲስትሪቢዩሽን ኦንድ ኤንድ ኮንትሮልድ የሚደረገው በዚህ ዘንዳ በስቴት ነው ወይም በሀገሪቱ ነው ማለት ነው፣ በመንግስት ነው። ኢት ሪሰንት ፓስት ዘ ሶሻሊስት አስ ሎስ ኦፍ ፖፑላሪቲ ኤንድ ሞስት ኦፍ ሶሻሊስት ካንትሪ አር ትራይ ቱ ፍሪ ማርኬት ኢኮኖሚስት። እንግዲህ ኢን ዘ ሪሰንት ፓስት ሶሻሊስት ሀዝ ሎስት ኢን ፖፑላሪቲ ሎስት አድርጓል። ኤንድ ሞስት ኦፍ ሶሻሊስት ካንትሪ ወደ ፍሪ ማርኬት ኢኮኖሚስት ተመልሰዋል ነው የሚለን። ቀጣይ ምን እናያለን? የዘንዳ ከኮማንድ ኢኮኖሚክስ ፊውቸሮችን እናያለን። ሜን ፊውቸርስ ኦፍ ኮማንድ ኢኮኖሚክስ ኮሌክቲቭ ኦነርሺፕ አለ። በዚህ በኮማንድ ኢኮኖሚክስ ፊውቸሩ ኮሌክቲቭ ኦነርሺፕ ኦል ሚንስ ኦፍ ፕሮዳክሽን አር ኦንድ ባይ ዘ ሶሻል ሊስት አዝ ኤ ሆል ኤንድ ዜር ኢዝ ኖ ራይት ቱ ፕራይቬት ፕሮፐርቲ። እንግዲህ ሁሉም ነገር በሶሳይቲ ኦውንድ የሚደረግ ነው። አዝ ኤ ሆል ኖ ፕራይቬት ፕሮፐርቲ የሚባል ነገር የለም። ሶሳይቲው ሁሉም ነገር የማህበረሰቡ ነው፣ እንዳጠቃላይ ያጠቃላዩ ነው እንጂ ፕራይቬት የሚባል የግል የሚባል ነገር የለም ነው የሚለን። ሴንትራል ኢኮኖሚክ ፕላኒንግ ፎር ሪሶርስ አሎኬሽን ፐርፎርምድ ባይ ዘ ኮንትሮሊንግ አውቶሪቲ ኦፍ አኮርዲንግ ቱ ዘ ጊቭን ሶሻሊስት ኢኮኖሚክ ጎል። እንግዲህ ሴንትራል ኢኮኖሚክ ፕላኒንግ ምንድነው ነው የሚለን? ፕላኒንግ ፎር ሪሶርስ አሎኬሽን ሪሶርስ አሎኬሽኑን ፕላን የሚደረገው በሶሻሊስት ኢኮኖሚክ ጎሎች ነው ማለት ነው። ስትሮንግ ገቨርንመንት ሮል እንግዲህ ገቨርንመንት ሀዝ ኮምፕሌት ኮንትሮል ኦቨር ዘ ኢኮኖሚክ አክቲቪቲ። እንግዲህ ይሄ ገቨርንመንት ሙሉ ለሙሉ የኢኮኖሚክ አክቲቪቲውን ኮንትሮል ያደርጋል ማለት ነው በኮማንድ ኢኮኖሚክ ሲስተም። ማክሲመም ሶሻል ዌልፌር ኮማንድ ኢኮኖሚክ አዝ ማክሲማይዝ ዘ ሶሻል ዌልፌር ኤንድ ዳዝ ኖት አለው ቱ ኤክስፕሎቲንግ ላቦር። ምንድነው ኮማንድ ኢኮኖሚክስ ኤም ቱ ማክሲማይዝ ሶሻል ዌልፌር ዳዝ ኖት አለው ይሄ ኤክስፕሎቲንግ ኦፍ ላቦር የጉልበት ብዝበዛ እንዲኖር አይፈቅድም ማለት ነው። ይሄ ሚክስድ ሶሻል ኢኮኖሚክ ዌልፌር የሚለው ማለት ነው። ሪላቲቭ ኢኳሊቲ ኦፍ ኢንካም አለ ነው የሚለን። ፕራይቬት ፕሮፐርቲ ዳዝ ኖት ኤግዚስት ኮማንድ ኢኮኖሚ ዘ ፕሮፊት ሞቲቭ አብሰንስ ኤንድ ዜር አር ኖ ኦፖርቹኒቲ ፎር አኮሙሌሽን ኦፍ ዌልዝ ኦል ዘስ ፋክተርስ ሊድስ ቱ ጋዘሪንግ ኢኳሊቲ ኦፍ ኢንካም ዲስትሪቢዩሽን ኤንድ ኮምፕሬሽን ዊዝን ዘ ካፒታሊዝም። ምንድነው እነዚህ ሪላቲቭ ቶ ኢኳሊቲ ኦፍ ኢንካም ቢያንስ ሪላቲቭሊ ኢኳሊቲ ኦፍ ኢንካም እንዲኖር ያደርጋል። ምክንያቱም ፕራይቬት ኦፍ ፕሮፐርቲ ዳዝ ኖት ኤግዚስት ይህን የሚባል ነገር ከሌለ ዘ ፕሮፊት ኦፍ ሞቲቭ ኢዝ አብሰንስ ኤንድ ዘ ኖ ኦፖርቹኒቲ ቱ አኮሙሌሽን ዌልዝ ሀብት ልናጠራቅምበት የምንችለው ለግላችን ብለን አይኖርም። በዛ ወቅት ምንድነው ኦል ዘስ ፋክተር አስ ሊድስ ቱ ቢ ግሬተር ኢኳሊቲ ኦፍ ኢንካም ዲስትሪቢዩሽን ኢንካም ዲስትሪቢዩሽናችን ኢኳሊቲ እንዲሆን ያደርጋል ማለት ነው። ቀጣይ ምን እናያለን? አድቫንቴጁን እናያለን። አድቫንቴጅ ኦፍ ኮማንድ ኢኮኖሚክስ አብሰንስ ኦፍ ዌስትፉል ኮምፒቴሽን። ምንድነው አብሰንስ ኦፍ ዌስትፉል ኮምፒቴሽን? ዜር ኢዝ ኖ ፕሌስ ኦፍ ዌስትፉል ዊዝ ፕሮዳክቲቭ ኦፍ ሪሶርስ ትሩ
አንሄልዚ ኮምፒቴሽን ጤናማ ያልሆነ ኮምፒቴሽን ስለማይኖር በዚህ ወቅት ዌስቴጅ አይኖርም ማለት ነው። አብሰንስ ኦፍ ዌስቴጅ ኮምፒቴሽን እነዚህ ምርት ወይም እነዚህ ሪሶርሶች አይባክኑም ማለት ነው። ምንድን በምናደርግበት ጊዜ ኮምፒቴት በምናደርግበት ጊዜ ይባክኑ ነበር ማለት ነው። ባላንስ ኦፍ ኢኮኖሚክ ግሮዝ allocation of resource through centralization of planning leads to balance of economic development. The different region different sector of the economic can be developed equally ምንድነው እንግዲህ allocation of resource በሚኖርበት ጊዜ centralization planning ስላለ balance of economic development ይኖራል። በሁሉም ሪጅኖች ላይ ያለው ኢኮኖሚክ ዲቨሎፕመንት እኳል የሆነ balance of development እንዲኖር ያደርጋል ማለት ነው። ኤሊሚኔሽን ኦፍ ፕራይቬት ሞቢሊቲ ኤንድ ኢኒኳሊቲ ምንድነው? ኢኒኳሊቲ እና ፕራይቬት ሞኖፖሊ እንዳይኖር ያደርጋል። ኮማንድ ኢኮኖሚክስ አቮይድ ዘ ማጀር ኢቪል ካፒታሊስት ሰቻስ ኢኒኳሊቲ ኦፍ ኢንካም ኤንድ ዌልዝ እንግዲህ እነዚህ ኢኒካሚ በኢንካም በገቢ በሀብት ኢኒኳሊቲ እንዳይኖር ያደርጋል ማለት ነው። ፕራይቬት ሞኖፖሊ ኤንድ ሴንትራላይዜሽን ኦፍ ኢኮኖሚክ ኤንድ ፖሊሲ ኤንድ ሶሻል ፓወር እንግዲህ በሶሻል ፓወር ሴንትራላይዜሽን ኢኮኖሚክ ፖሊሲ እንዳይኖር ያደርጋል ማለት ነው። ኢኒኳሊቲ ኦፍ ኢንካምን ያስወግዳል ማለት ነው። ኢኒኳሊቲ ኦፍ ኢንካምን ያስወግዳል። ዲስአድቫንቴጅ ኦፍ ኮማንድ ኢኮኖሚክስ ኮማንድ ኢኮኖሚክስ ያለው ዲስአድቫንቴጅ ምንድነው የሚለውን ስናይ አብሰንስ ኦፍ አውቶማቲካል ፕራይስ ዲተርሚኔሽን አውቶማቲካል ፕራይስ ዲተርሚኔሽን አብሰንስ አለበት። ሲንስ ኦል ኢኮኖሚክ አክቲቪቲ አር ኮንትሮልድ ባይ ዘ ገቨርንመንት ሁሉም ኢኮኖሚክ አክቲቪቲዎች ኮንትሮል የሚደረጉ በገቨርንመንት ነው። ዜር ኢዝ ኖ አውቶማቲካል ፕራይስ ሜካኒዝም አውቶማቲካል የሆነ ፕራይስ ሜካኒዝም የለም ማለት ነው። አብሰንስ ኦፍ ኢንሰንቲቭ ፎር ሃርድ ወርክ ኤንድ ኤፊሽንሲ እንግዲህ አብሰንስ ኦፍ ሃርድ ወርክ ኤንድ ኤፊሽንሲ ይኖራል ማለት ነው። ዘ ኢንታየር ሲስተም ዲፔንዲንግ ኦን ብራቸር ቱ ሃው ቱ ኮንሲደር ቱ ኤፊሽንት ራኒንግ ኦፍ ዘ ቢዝነስ ዜር ኢዝ ኖ ፋይናንሻል ኢንሰንቲቭ ፎር ሃርድ ወርክ ኤንድ ኤፊሽንት ፋይናንሻል ኢንሰንቲቭ ወይም የብር ማበረታቻ ስለሌለው ለጠንካራ ሰራተኞች እና ኤፊሽንት ሰራተኞች ምንድነው አብሰንስ ኦፍ ኤፊሽንት ወርክ እና አብሰንስ ኦፍ ሃርድ ወርክ የለም ማለት ነው። ዘ ኢኮኖሚክ ግሮዝ ሪላቲቭሊ ስሎ ሬት ኢኮኖሚካችን ግሮዝ የሚያደርገው በዚህም የተነሳ ስሎ ሬት ነው ማለት ነው። ላክ ኦፍ ኢኮኖሚክ ፍሪደም ኢኮኖሚክ ፍሪደም ኦፍ ዘ ኮንሱመር ፕሮዲውሰር ኢንቨስተር ኤንድ ኢምፕሎየር ቶታሊ አብሰንስ ኤንድ ኦል ኢኮኖሚክ ፓወር ኮንሰንትሬትድ ዘ ሃንድ ኦፍ ዘ ገቨርንመንት እንግዲህ ላክ ኦፍ ኢኮኖሚክ ፍሪደም ማለት በራሳችን የፈለግነውን ነገር ማምረት መሸጥ ምናምን የሚባል ነገር የለም። ሁሉም ነገር ኮንትሮልድ የሚያደርገው ገቨርንመንት ነው ማለት ነው። ገቨርንመንት ያዘዘንን እናመርታለን ገቨርንመንት የሚለንን ነገር እንሸጣለን ማለት ነው። ሬድ ቴፒዝም ኢትስ ዋይድሊ ፕሪቬይ ኮማንድ ኢኮኖሚክስ ቢኮዝ ኦፍ ኦል ዲሲሽን ሜድ ባይ ዘ ገቨርንመንት ኦፊሻልስ ምክንያቱም ሁሉም ነገር በገቨርንመንት ኦፊሻል ስለሆነ የሚመሰረተው ሬድ ቴፒዝም ይኖራል ወይም ይሄ ቀይ ሽብር የምንለው ማለት ነው። ቀይ ሽብር በብዛት ይስፋፋል ማለት ነው። ቀይ ሽብር በብዛት ይስፋፋል ቀይ ሽብር የምንለው በብዛት ይስፋፋል ማለት ነው። ቀጣይ ሶስተኛው ታይፕ ኦፍ ማርኬት ኢኮኖሚክስ ምንድነው? ይሄ ሚክስድ ብለን የምንጠራው ማለት ነው። ሚክስድ ኢኮኖሚክስ ኢዝ አቴምፕት ቱ ኮምባይን ዘ አድቫንቴጅ ኦፍ ካፒታሊስት ኢኮኖሚክስ ኤንድ ኮማንድ ኢኮኖሚክስ እንግዲህ ይሄ ሚክስድ ኢኮኖሚክስ የምንለው ሁለቱንም ካፒታሊስትንም ኮማንድንም ኢኮኖሚክ ሲስተም በጋራ የያዘ ነው ማለት ነው የያዘ ነው ማለት ነው። ኢት ኮርፖሬት ሰም ፊውቸር ኦፍ ቦዝ አለው ፕራይቬት ኤንድ ፓብሊክ ሴክተር ቱ ኤግዚስት እንግዲህ ፕራይቬትም ፓብሊክ ሴክተርም ኤግዚስት እንዲያደርግ ከሁለቱም ከኮማንድም ከፍሪ ማርኬት ኢኮኖሚስት ወይም ካፒታሊስት ኢኮኖሚስት ያሉትን ፊውቸሮች የያዘ ነው ማለት ነው። ይዘንዳ ሜን ፊውቸሩ ተቀምጦልናል እንደ ሜን ፊውቸር ኮኤግዚስታንስ ኦፍ ፓብሊክ ኤንድ ፕራይቬት ሴክተር እንግዲህ የሁለቱም የፓብሊክም የፕራይቬት ሴክተርም ኮኤግዚስታንስ አለ። ፓብሊክ ኤንድ ፕራይቬት ሴክተር ኢዝ ኮኤግዚስታንስ ዚ ሲስተም ዜር ሪስፔክቲቭ ኦፍ ሎን ኤም ኤንድ ዊ ዲፋይን ኢንዱስትሪ ኔሽን ኤንድ ስትራቴጂክ ኢምፖርታንስ ሰች have a basic industry the defense of production power generation etc are set up of public sectors whether the consumer good and industry
ኤንድ ስሞል ስኬል ኢንዱስትሪ ዲቨሎፕ ስሩ ፕራይቬት ሴክተር። እንግዲህ እነዚህ ኢንዱስትሪ ኦፍ ኔሽን ኤንድ ስትራቴጂክ ኢምፖርታንስ ሰች አስ ሄቪ ኤንድ ቤዚክ ኢንዱስትሪ፣ ዲፌንስ ፕሮዳክሽን፣ ፓወር ጄኔሬሽን እነዚህ በፓብሊክ ሴክተር እንዲሰሩ፣ ኮንሱመር ጉድስ ኢንዱስትሪ ስሞል ስኬል ኢንዱስትሪዎች ደግሞ በፕራይቬት ሴክተር እንዲሰሩ ኮኤግዚስታንስ የሁለቱም ጥምርታ ነው ማለት ነው። ኮኤግዚስታንስ ኦፍ ፕራይቬት ኤንድ ፓብሊክ ሴክተር ሁለቱም እንዲኖር ያደረገ ታይፕ ኦፍ ማርኬት ስትራክቸር ነው። ኢኮኖሚክ ዌልፌር ኢኮኖሚክ ዌልፌር ኢዝ ዘ ሞስት ኢምፖርታንት ክሪኤሽን ኦፍ ሰክሰስ ኦፍ ሚክስድ ኢኮኖሚክ። ሚክስድ ኢኮኖሚክስ በኢኮኖሚክ ዌልፌር ሞስት ሰክሰስ የሆነበት ነው። ዘ ፓብሊክ ሴክተር ትራይ ቱ ሪሙቭ ሪጂናል ኢምባላንስመንት ኤንድ ፕሮቫይድ ላርጀር ኢኮኖሚክ ኦፖርቹኒቲ ኤንድ ሲክ ኢኮኖሚክ ዌልፌር ስሩ ፕራይስ ፖሊሲ። ዘ ገቨርንመንት ኮንትሮል ኦቨር ዘ ፕራይቬት ሴክተር ሊድስ ቱ ኢኮኖሚክ ዌልፌር ሶሻል አት ኤ ላርጅ። ምንድን ነው ገቨርንመንት ኮንትሮል ኦቨር ፕራይቬት ሴክተር ሊድስ ቱ ኢኮኖሚክ ዌልፌር ኦፍ ሶሻል ኤንድ አት ኤ ላርጅ። እንግዲህ ኢኮኖሚክ ዌልፌር አዝ ኤ ላርጅ እንዲኖር በማህበረሰቡ ውስጥ አድርጓል ማለት ነው። ኢኮኖሚክ ፕላኒንግ ዘ ገቨርንመንት ዩዝ ኢንስትሩመንት ኦፍ ኢኮኖሚክ ፕላኒንግ አቺቭ ኮኦርዲኔሽን ኦፍ ራፒድ ኢኮኖሚክ ዲቨሎፕመንት ኤንድ ሜክ ዩዝ ቦዝ ፕራይቬት ኤንድ ፓብሊክ ሴክተርስ። ሁለቱንም ፕራይቬትንም ፓብሊክ ሴክተርንም ተጠቅሞ ራፒድ የሆነ ፈጣን የሆነ የኢኮኖሚክ ለውጥ ወይም የኢኮኖሚክ ዲቨሎፕመንት የኢኮኖሚክ እድገት እንዲኖር አድርጓል ማለት ነው። ፕራይስ መካኒዝም ዘ ፕራይስ መካኒዝም ኦፕሬትድ ጉድ ፕሮዲውስ ፕራይቬት ሴክተር በት ኖት ኢሴንሻል ቱ ኮሞዲቲ ኦፍ ጉድስ ፕሮዲሲንግ ኢን ዘ ፓብሊክ ሴክተር ዘስ ፕራይስ ዲፌንስ ሬጉላር ባይ ዘ ገቨርንመንት። እንግዲህ ይሄ ፕራይስ መካኒዝም የተጠቀመው ይሄ ሚክስድ ኢኮኖሚክ አክቲቪቲ ለእንትን ነው ማለት ነው። ለዚህ ለፕራይቬት ሴክተሮች ለሚያመርቱት ምርት ነው ጉድ ኤንድ ሰርቪስ ነው እንጂ ለፓብሊክ ሴክተሮች አይጠቀሙበትም ነው የሚለን። ኢኮኖሚክ ኢኳሊቲ ፕራይቬት ፕሮፐርቲ ኢዝ allowed to but rule of existing private concentration of wealth limit and fixed owning of land property, progressive taxation and compensation of subsidy imbalancement of achieve of economic equality። እንግዲህ በሳብሲዲ በታክሴሽን እያደረገ ኢኳሊቲ እንዲኖር ኢኳሊቲ እንዲኖር አቺቭ ያደርጋል ማለት ነው። ኢኮኖሚክ ኢኳሊቲ እንዲኖር አቺቭ ያደርጋል። ዘንዳ ምን እናያለን? አድቫንቴጅ ኦፍ ሚክስድ ኢኮኖሚ ፕራይቬት ፕሮፐርቲ ፕራይቬት ሞቲቬሽን ኤንድ ፕራይስ ፕሮፊት ሞቲቬሽን ኤንድ ፕራይስ መካኒዝም አድቫንቴጁ ነው። ኦል አድቫንቴጅ ኦፍ ካፒታሊስት ኢኮኖሚክስ ሰች አስ ራይት ቱ ፕራይቬት ፕሮፐርቲ motivation of through profit motivation and control over the economic activity through price mechanism and available of mixed economic are available in the mixed economic። እንግዲህ በሁሉም የምናገኛቸው በዚህ በካፒታሊስት ኢኮኖሚክስ such as right to private property, motivation through profit, control over economic activity through price mechanism are available በሚክስድ ኢኮኖሚክስም እናገኛቸዋለን ነው የሚለው። አዘሰም government control is ensure thus do not leads to exploitation እንዳይኖር ይረዱናል ነው የሚለው። አዱኬት ፍሪደም አዱኬት የሆነ በቂ የሆነ ፍሪደም አለ። ሚክስድ ኢኮኖሚክስ አለው አዱኬት ፍሪደም ዲፈረንት ኢኮኖሚክ ዩኒት ሰች አስ ኮንሱመር ኤምፕሎየር ፕሮዲውሰር ኤንድ ለኢንቨስተሮች ምንድነው አዱኬት የሆነ በቂ የሆነ ፍሪደም ይሰጣል ማለት ነው። ይሄ ሚክስ ኤንድ ፕላንድ ኢኮኖሚክ ዲቨሎፕመንት ራፒድ የሆነ ፕላንድ የሆነ ኢኮኖሚክ ዲቨሎፕመንት እንዲኖር ይረዳል። ፕላንድ ኢኮኖሚክ ግሮዝ ቴክስ ፕሌስ ሪሶርስ አር probably and efficiently utilized and fast economic development take a place of because of the private and public sector are complement each other። እንግዲህ እነዚህ ፕራይቬት ኤንድ ፓብሊክ ሴክተሮች ኮፕሬት አድርገው ስለሚሰሩ ራፒድ የሆነ ኢኮኖሚክ ግሮዝ እንዲኖር ይረዳል ማለት ነው። ራፒድ የሆነ ኢኮኖሚክ ግሮዝ እንዲኖር ይረዳል። ሶሻል ዌልፌር ፊወር ኢኮኖሚክ ኢኒኳሊቲ እንግዲህ ምንድነው ሶሻል ዌልፌር እና ፊወር ኢኮኖሚክ ኢኒኳሊቲ እንዲኖር ያደርጋል። ዘ ገቨርንመንት ኢዝ ሪስትሪክትድ ኮንትሮል ኦቨር ዘ ኢኮኖሚክ አክቲቪቲ ኤንድ ሄልፕ ቱ አቺቭ ሶሻል ዌልፌር ኤንድ ኢኮኖሚክ ኢኳሊቲ እንዲኖር ይረዳል ማለት ነው። ኢኮኖሚክ ኢኳሊቲ እንዲኖር ይረዳናል። ዲስአድቫንቴጅ ኦፍ ሚክስድ ኢኮኖሚ
ኢንኤፊሽንት ኤንድ ኢንኤፌክቲቭነስ ምንድነው? ሚክስድ ኢኮኖሚክ ሜይ ኖት አክቹዋሊ ዩዥዋሊ አድቫንቴጅ ኦር ኢዘር public sector and private sector. The public sector may be inefficient due to lack of incentive and responsibility, and private sector may be made inefficient by the government regulation and control. ምንድነው? ገቨርንመንት ባለው ሬጉሌሽን ኤንድ ኮንትሮል የተነሳ ሜድ ቢ ኢንኤፊሽንት ኦር ሬጉሌሽን ኮንትሮል ስላለ ፕራይቬት ሴክተሮች ሜይቢ ኢንኤፊሽንት ሊሆኑ ይችላሉ ማለት ነው። ኢኮኖሚክ ፍላክቹዌሽን ኢፍ ዘ ፕራይቬት ሴክተር ኢዝ ኖት ፕሮፐርሊ ኮንትሮልድ ባይ ዘ ገቨርንመንት ዘ ኢኮኖሚክ ፍላክቹዌሽን ኤንድ አንኤምፕሎይመንት ኦከር። እንግዲህ እነዚህ ፕራይቬት ሴክተሮች በኢኮኖሚክ በገቨርንመንት ኮንትሮል ካልተደረጉ ፍላክቹዌሽን እና አንኤምፕሎይመንት እንዲፈጠር ያደርጋል ማለት ነው። ኮራፕሽን ኤንድ ብላክ ማርኬት ኢፍ ዘ ገቨርንመንት ፖሊሲ ሩል ዳይሬክቲቭ አር ኖት ኢፌክቲቭ ኢምባላንስ ኢፌክቲቭሊ ኢምፕሊመንትድ ካልተደረገ የገቨርንመንት ሩል ኤንድ ፖሊሲ ዘ ኢኮኖሚክስ ኢዝ vulnerable to increasing corruption and black market ለብላክ ማርኬት እና ኮራፕሽን ተጠቂ ይሆናል ማለት ነው። ለብላክ ማርኬት እና ኮራፕሽን ተጠቂ ይሆናል። ቀጣይ ምን እናያለን? ዲሲሽን ሜኪንግ ዩኒትስ ኤንድ ሰርኩላር ፍሎ ሞዴል የሚሉትን ዜር አር ስሪ ዲሲሽን ሜኪንግ ኢን ዘ ክሎዝድ ኢኮኖሚ። በክሎዝድ ኢኮኖሚ ሶስት ዲሲሽን ሜከሮች አሉ። ሃውስሆልድ ፊርምስ ኤንድ ገቨርንመንት። ሃውስሆልድ ካን ቢ ኤ ፐርሰን ኦር ሞር ሁ ሊቭ አንደር ዘ ሩፍ ኦፍ ማርኬት ጆይንት ኦፍ ፋይናንሻል ዲሲሽን ሃውስሆልድ ሜክ ቱ ዲሲሽንስ። ሃውስሆልዶች እንግዲህ ፐርሰን ናቸው። ሊቭ ቱ አንደር ዘ ሩፍ ኦፍ ሜክ ጆይንት ኦፍ ፋይናንሻል ዲሲሽን የሚያደርጉ ናቸው። እነሱም ምን ያደርጋሉ? ሃውስሆልድ አር ሜክ ቱ ዲሲሽንስ ምን ያደርጋሉ? ሁለት ዲሲሽኖችን ሴሊንግ ኦፍ ዘ ሪሶርሶችን ይሸጣሉ። ባይንግ ኦፍ ጉድ ኤንድ ሰርቪስስ ጉድ ኤንድ ሰርቪሶችን ደግሞ ይገዛሉ ማለት ነው። ፊርም A firm is a production unit of using economic resource producing goods and services። እንግዲህ ኢኮኖሚክ ሪሶርሶችን ተጠቅሞ ጉድ ኤንድ ሰርቪስን ያመርታሉ። እነዚህ ደግሞ ፊርሞች ደግሞ ፊርምስ ኦልሶ ሜክ ቱ ዲሲሽንስ ፊርሞች ሁለት ዲሲሽኖች ያደርጋሉ። ባይንግ ኢኮኖሚክ ሪሶርሶችን ምን ያደርጋሉ? ባይ ያደርጋሉ ይገዛሉ። ሴሊንግ ኦፍ ዘ ፕሮዳክታቸውን ደግሞ ይሸጣሉ ማለት ነው። ገቨርንመንት ገቨርንመንት ኢዝ አን ኦርጋናይዜሽን ዛት ሌጋል ኤንድ ፖሊሲ ፓወር ኦፍ ኮንትሮል ኦቨር ዘ ኢንፍሉዌንስ ኦፍ ሃውስሆልድ ፊርም ኤንድ ሜክ ፊርምስ ኤንድ ማርኬትስ። ምንድነው ይሄ? ሌጋል ኤንድ ፖለቲካል ፓወር ያለው ኢንፍሉዌንስ የሚያሳድር ኦርጋናይዜሽን ምን እንለዋለን? ገቨርንመንት ኦልሶ ፕሮቫይድ ሰም ታይፕ ኦፍ ጉድስ ኤንድ ሰርቪስ ነውን አዝ ፓብሊክ ጉድ ኤንድ ሰርቪስ። እንግዲህ ሰርቪስ ገቨርንመንት የሚያቀርባቸው ሰም ታይፕ ኦፍ ጉድ ኤንድ ሰርቪስ አሉ። እነዛ ምን በመባል ይጠራሉ? ፓብሊክ ጉድ ኤንድ ሰርቪስ በመባል ይጠራሉ ማለት ነው። ፓብሊክ ጉድ ኤንድ ሰርቪስ በመባል ይጠራሉ። ዜር አር ኢኮኖሚክ ኤጀንትስ ኢንተራክቲንግ ቱ ማርኬትስ በማርኬት ኢንተራክት የሚያደርጉ ቱ ማርኬትስ ኤጀንት አሉ ማለት ነው። ፕሮዳክት ማርኬት ኢት ኢዝ ማርኬት ዌር ጉድ ኤንድ ሰርቪስስ ኤክስቼንጅድ የሚያደርጉበት ጉድ ኤንድ ሰርቪስ ኤክስቼንጅድ የሚደረግበት ምን እንለዋለን? ፕሮዳክት ማርኬት እንለዋለን። ማርኬት ዌር ሃውስሆልድ ኤንድ ገቨርንመንት ባይ ጉድስ ኤንድ ሰርቪስስ ፍሮም ዘ ፊርም። እንግዲህ በፕሮዳክት ማርኬት ጊዜ እነዚህ ገቨርንመንት ኤንድ ሃውስሆልዶች ምንድን ናቸው? ገዢ ናቸው ማለት ነው። ከማን ነው የሚገዙት? ከፊርሞች ማለት ነው። ከዛ ቀጣይ ደግሞ ምን አለ? ፋክተር ማርኬት ወይም ኢንፑት ማርኬት የምንለው ኢት ኢዝ ኤ ማርኬት ዌር ኢኮኖሚክ ዩኒት ኢዝ ኤክስቼንጅድ ፋክተር ፕሮዳክሽን ኢንፑት ኢት ኢዝ ኤ ማርኬት ኦነር ኦፍ ሪሶርስ ሃውስሆልድ ሴል ዜር ሪሶርስ ቱ ቢዝነስ ፊርምስ ኤንድ ገቨርንመንትስ። ምንድነው? ኦነር ኦፍ ሪሶርስ ሃውስሆልድ ሴል ዜር ሪሶርስ ቱ ባይ ቢዝነስ ኤንድ ፊርም ኤንድ ገቨርንመንት ኤንድ ፊርም ምንድነው? ሃውስሆልዶች ለገቨርንመንት እና ለፊርም ምንድነው? ሪሶርሳቸውን ይሸጣሉ ማለት ነው። ይሸጣሉ። እነዚህ ገቨርንመንት ኤንድ ፊርም ደግሞ ገዢ ናቸው። ሪሶርሶችን ከሃውስሆልዶች ይገዛሉ በፋክተር ወይም በኢንፑት ማርኬት ጊዜ ማለት ነው። በኢንፑት ማርኬት ጊዜ ዘ ሰርኩላር ፍሎም ዲያግራም ቪዥዋል ሞዴል ኦፍ ኢኮኖሚክስ ዛት ሾው ዘ ፍሎ ኦፍ መኒ ኦር ብር ኢን ዘ ኢኮኖሚክ ሪሶርስ ጉድ ኤንድ ሰርቪስ ፍሎ ስሩ ዘ ማርኬት አሞንግ ዘ ዲሲሽን ሜኪንግ ነው። እንግዲህ የብር እና የጉድ ኤንድ ሰርቪስ ፍሎ ዊዝን ዘ ማርኬት የሚያሳየን ምን ይባላል? ሰርኩላር
ፍሎ ኦፍ ዲያግራም ተብሎ ይጠራል ማለት ነው። ፎር ሲምፕሊ ኢት ኢዝ ዘ ፈርስት ሲ ቱ ዘ ሴክተር ኦፍ ሞዴል ዌር ዊ ሃቭ ኦንሊ ሃውስሆልድ ቢዝነስ ፊርምስ ኢን ዚስ ኬዝ ዜርፎር ዊ ሲ ዘ ፍሎ ኦፍ ጉድስ ኤንድ ሰርቪስስ ፍሮም ፕሮዲሲንግ ቱ ሃውስሆልድ ኤንድ ፍሎ ኦፍ ሪሶርስ ፍሮም ሃውስሆልድ ቱ ቢዝነስ። እንግዲህ ፍሎ ኦፍ ሪሶርስ ፍሮም ሃውስሆልድ ቱ ቢዝነስ የምናይበት ነው ማለት ነው። ይሄ ከሃውስሆልድ ወደ ቢዝነስ ከፊርም ወደ ገቨርመንት ከገቨርመንት ወደ ፊርም የምናይበት ፍሎ ነው ማለት ነው። ይሄ ሰርኩላር ፍሎ ሞዴል የምንለው ማለት ነው። In the following diagram, the clockwise direction shows that the economic resource and final good and services ምንድነው? የክሎክዋይዝድ ዳይሬክሽኑ ምንድን ነው የሚያሳየን? በዳያግራማችን ውስጥ ኢኮኖሚክ ሪሶርስ ኤንድ ፋይናል ኦፍ ጉድ ኤንድ ሰርቪስ ያሳየናል ማለት ነው። ቢዝነስ ፊርም ጉድ ኤንድ ሰርቪስ ቱ ሃውስሆልድ ኢዝ ቱ ፕሮዲስ ሜክ አፐር ፓርት ኦፍ ዲያግራም ኦን ዘ አዘር ሃንድ ዘ ሎወር ፓርት ኦፍ ሾውስ ዛት ዌር ዘ ሃውስሆልድ ሴል ዘ ፋክተር ፕሮዳክሽን ቱ ዘ ቢዝነስ ፊርም ስሩ ዘ ማርኬት። እንግዲህ ደግሞ የታችኛው ዲያግራም ደግሞ ምንድን ነው የሚያሳየን ነው የሚለን ከሰርኩላር ፍሎ ሞዴል ውስጥ የታችኛው ዲያግራም ሃውስሆልዶች ለፊርሞች ሪሶርሳቸውን ሲሸጡ ያሳየናል። ዘ አንቲ ክሎክዋይዝ ዳይሬክሽን ኢዝ ፍሎ ኦፍ ብርስ ስሩ ረቨኒው ኢንካም ስፔንዲንግ ኦፍ ኮንሳምፕሽን። አንቲ ክሎክዋይዝ ዳይሬክሽኑ ደግሞ ምንድነው? ፍሎ ኦፍ መኒ እንደሚያሳየን ስሩ ረቨኒው ኢንካም ኤንድ ስፔንድ ኦፍ ኮንሳምፕሽን ማለት ነው። ፈርስት ባይ ሴሊንግ ጉድ ኤንድ ሰርቪስ ፎር ሃውስሆልድ ሪሲቭ መኒ ፍሮም ረቨኒው ኦፍ ኮንሳምፕሽን ኦፍ ኤክስፔንዲቸር ፍሮም ሃውስሆልድ። እንግዲህ እነዚህ ፊርሞች ያላቸውን ጉድ ኤንድ ሰርቪስ ለሃውስሆልዶች በመሸጥ ምን ያገኛሉ? መኒ ሪሲቭ ያደርጋሉ ማለት ነው። ስሩ ረቨኒው ፍሮም ሃውስሆልድ ማርኬት። ኦን ዘ አዘር ሃንድ ሃውስሆልድ ሳፕላይ ስሩ ሪሶርስ ፎር ፊርም ሪሲቭ ኢንካም። ምንድነው? ሃውስሆልዶች ደግሞ ሪሶርሳቸውን ለሳፕላይ በማድረግ በማቅረብ ምንድነው ሪሲቭ ያደርጋሉ? ሳፕላይ ኢንካም ሪሲቭ ያደርጋሉ ማለት ነው። ኢንካም ሪሲቭ ያደርጋሉ። ዚስ ሪፕሬዘንት ኤክስፔንዲቸር ባይ ዘ ፊርም ፐርቼዝ ዘ ፋክተር ኦፍ ፕሮዳክሽን ዊች ዩዝድ ቱ አን ኢንፑት ቱ ፕሮዲውስ ጉድ ኤንድ ሰርቪስ። ምንድነው? ዚስ ሪፕሬዘንት ዘ ኤክስፔንዲቸር ባይ ዘ ፊርም ፐርቼዝ ፍሮም ፋክተር ኦፍ ፕሮዳክሽን ዩዝድ ቱ ኢንፑት ፕሮዲውስ ጉድ ኤንድ ሰርቪስ። ጉድ ኤንድ ሰርቪስን ለማምረት ኢንፑት እንደሚያስፈልጋቸው ያሳየናል ማለት ነው። ዘንዳ ቱ ሴክተር ሞዴል ፍሎ እናያለን። ቱ ሴክተር ሞዴል ፍሎ ጊዜ ምንድነው? ገቨርመንት እንትን ይሄ ፊርምስ ኤንድ ሃውስሆልዶች በሚኖሩበት ጊዜ ማለት ነው። ፊርም እና ሃውስሆልዶች በሚኖሩበት ጊዜ እንደምናየው ማርኬት አለ። ከማርኬቱ ላይ በቱ ሴክተር ሞዴል ፍሎ ጊዜ ሪሶርስ ማን ይገዛል? ላቦር ላንድ ካፒታል የምንላቸውን እዚህ ጋር እታች እንደምናየው ማን ይገዛል? ማርኬት ፎር ፋክተር ኦፍ ፕሮዳክሽን ማን ይገዛል? ፊርሞች ይገዛሉ። ፕሮዳክሽን ኦፍ ፊርሞች ይገዛሉ። ከዛ ፕሮዲውሲንግ ሴሊንግ ጉድ ኤንድ ሰርቪስ ጉድ ኤንድ ሰርቪስን ፕሮዲውስ በማድረግ ደግሞ እነሱ ለማን ሴል ያደርጋሉ? እንደምናየው ወደዚህ ለሃውስሆልዱ ሴል ያደርጋሉ። ወደዚህ ዞሮ ጉድ ኤንድ ሰርቪስን ሃውስሆልዶች ይገዛሉ። ሃውስሆልዶች ምን ያደርጋሉ? ስፔንት መኒ ገንዘብ ያወጡና ረቨኒው ለፊርሞች ይከፍሉና ምንድን ይገዛሉ? እነዚህን ጉድ ኤንድ ሰርቪሶች ደግሞ እነዚህ ደግሞ ፊርሞች ደግሞ ይዘንዳ ፊርሞች እነዚህን ሪሶርሶችን ለመግዛት ገንዘብ ያወጣሉ። ከዚህ ዘንዳ ሪሶርሶች ወደዚህ ሲፈሱ ገንዘብ ምንድን ያወጣሉ? ዌጅ ሬንት ኤንድ ኢንተረስት ያወጡና ለሃውስሆልዶች ይሰጧቸዋል። ሃውስሆልዶች ምን ያገኛሉ? ኢንካም ገቢ ያገኛሉ ማለት ነው። ባገኙት ኢንካም ደግሞ ሰርቪስ እና ጉድ ከምን ከራሳቸው አዝሮ ከፊርሞች ይገዟቸዋል ማለት ነው። ይሄ ነው ቱ ሴክተር ሞዴል ኦፍ ፍሎ የሚያሳየን ማለት ነው። ሰርኩላር ፍሎ ኦፍ ቱ ሴክተር ሞዴል ፍሎ የሚያሳየን። ዊ ሃቭ ኦልሶ ስሪ ሴክተር ሞዴል ፍሎ። እንግዲህ ስሪ ሴክተር ሞዴል ፍሎ ደግሞ አለን። ዊ ኦልሶ ገቨርንመንት ኢንቮልቪንግ ኢን ዘ ኢኮኖሚክ አክቲቪቲ ገቨርንመንት ኢንቮልቭ በሚያደርግበት ጊዜ ስሪ ሴክተር ሞዴል ፍሎ እንለዋለን። ዘ ኦንሊ ዲፈረንት ቢትዊን ስሪ ሴክተር ሞዴል ፍሎ ኤንድ ቱ ሴክተር ሞዴል ፍሎ ዘ ኢንቮልቭመንት ኦፍ ገቨርንመንት ፓርቲሲፔሽን ገቨርንመንት ፓርቲሲፔሽን ኢንቮልቭ ማድረጉ ብቻ ነው የስሪ ሴክተር እና የቱ ሴክተር ሞዴል ፍሎ ዲፈረንሳቸው ማለት ነው። ዘ ገቨርንመንት ፕሮቫይድ ፐብሊክ ሰርቪስ ፐርቼዝድ ጉድ ኤንድ ሰርቪስ ፍሮም ዘ ቢዝነስ ፊርም ስሩ ፕሮዲስ ፕሮዳክት ማርኬት ጊቭን አማውንት ኦፍ ኤክስፔንዲቸር ኦን ዘ አዘር ሃንድ ዘ ገቨርንመንት ኦልሶ ኒድስ ቱ ሪሶርስ ሪኳየር ፕሮቪዥን ኦፍ ሰርቪስ
ዚስ ሪሶርስ ፐርቼዝ ፍሮም ዘ ፋክተር ማርኬት ባይ ሜኪንግ ኤ ፔመንት ሪሶርስ ኦፍ ኦነርስ። እንግዲህ ምንድነው በዚህ በቱ ሴክተር እና በስሪ ሴክተር ሞዴል ፍሎ ያለው ልዩነት የገቨርመንት ኢንተርቬንሽን ነው። ገቨርመንት በዚህ ኢንተርቬንሽን አድርጎ ገቨርመንት ኦልሶ ኒድስ ቱ ሪሶርስ ቱ ሪኳየር ፕሮቫይዲንግ ሰርቪሶችን ለማቅረብ ገቨርመንትም ምን ያስፈልገዋል? ሪሶርስ ያስፈልገዋል። ዚስ ሪሶርስ ቱ ፐርቼዝ ፍሮም ፋክተር ሜኪንግ ፔመንት ፎር ዘ ሪሶርስ ኦነርስ። ለሪሶርስ ኦነሮች ፔመንት በመክፈል ምንድነው ገቨርመንትም ሪሶርሶችን ይገዛል ማለት ነው። ሪሶርሶችን ይገዛል ማለት ነው። ይህ ዘንዳ በዲያግራም ተቀምጦልናል ገቨርመንት ኢንተርቬንሽን ሲያደርግ ማለት ነው። እንደምናየው እዚህ ጋር ገቨርመንት ይገባል። ገቨርመንት ከገባ ምንድነው ሪሶርሶችንም ገቨርመንትም ይገዛል ማለት ነው። እንደምናየው የቅድሙ አለ ሪሶርስ ከምንድነው የሚመጣው? ጉድ ኤንድ ሰርቪሶችን እነዚህ ሀውስሆልዶች ይገዛሉ። ሀውስሆልዶች ደግሞ መኒ ስፔንድ ያደርጋሉ፣ ረቨኒው ለፊርሙ ይሰጣሉ ማለት ነው። እንደምናየው ኤክስፔንዲቸር ዘንዳ ገቨርመንት ጉድ ኤንድ ሰርቪስን ይገዛል። ገቨርመንት ጉድ ኤንድ ሰርቪስን ይገዛል። ከዛ ኤክስፔንዲቸር ይሰጣል ማለት ነው። ገቨርመንት ፔመንት ያካሂዳል። ፋክተር ፕሮዳክሽን ይወስዳል። እንደምናየው እዚህ ዘንዳ ላቦር ላንድ ካፒታል ብድር ይገዛል። ይሄ ፊርሞች ይገዛሉ። ፊርሞች ብድር ይከፍላሉ። ዌጅ ሬንት ኢንተረስት ይከፍላሉ። ያንን ደግሞ አዝ ኢንካም ያስገባሉ ሀውስሆልዶች ማለት ነው። ገቨርመንት በዚህ ወቅት ፕሮቫይድ ሶሻል ሰርቪስ ፕሮቫይድ ሳፖርት ኤንድ ኮሌክቲንግ ታክስ ባይንግ ጉድ ኤንድ ሰርቪስ ምናምን ያደርጋል ማለት ነው። እንግዲህ የስሪ ሴክተር ሞዴል ፍሎ ልዩነቱ ምንድነው? ገቨርመንት በገበያው ላይ ገብቶ ኤክስፔንዲቸር ኤንድ ሳብሲዲ ሲያደርግ ማለት ነው። ለዚህ ለፊርሞች ሳብሲዲ ያደርጋል። ለሀውስሆልዶች ደግሞ ኢንካም ሳፖርት ያደርጋል። ከሀውስሆልዶች ታክስ ይሰበስባል። ከፊርሞች ታክስ ይሰበስባል። ገቨርመንት ሰርቪስ ኤንድ ገቨርመንት ሰርቪስ ለሁለቱም ይሰጣል ማለት ነው። ለፊርሞችም ለሀውስሆልዶችም ኢንካም ሳፖርት ለሀውስሆልዶች ይሰጣል። ሳብሲዲ ደግሞ ለፊርሞች ያደርጋል ማለት ነው። ስለዚህ በቱ ሴክተር ሞዴል ፍሎ እና በስሪ ሴክተር ሞዴል ፍሎ የገቨርመንት ኢንተርቬንሽን ብቻ ነው ልዩነቱ ማለት ነው። እንግዲህ በቻፕተር ዋን የነበረን በዚህ ጨርሰናል። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። በቻፕተር ቱ እስከምንገናኝ ድረስ ቻው።